ዩክሬን ስንዴን ወደ ውጭ በመላክ አለምን ትመግብ ነበር እህል ስትልክ በምትኩ የእርሻ ውጤትን ያሳድጋሉ የሚባሉ ግብአቶችን በሰፊው ታስገባለች ተብሎ ነበር የሚጠበቀው ዛሬ ግን ያ ሁሉ መሆን ተስኖታል አሁን ግን ሀገሪቱ ከሩሲያ ጋር በገባችበት ጦርነት የተነሳ በዓለም ሶስተኛዋ የጦር መሳሪያ ሸማች ሀገር ሆናለች መቀመጫውን ስቶክሆልም ስዊድን ያደረገው አለም አቀፉ የሰላም ምርምር ተቋም በመጻረ ቃሉ አይ ያወጣው አዲስ ዘገባ የአውሮፓ ሀገራት ከሩሲያ ጋር ባለው ጦርነት ምክንያት የጦር መሳሪያ ሽያጭን አጧጥፈውታል ያለው በአውሮፓ የሚገኙ የኔቶ አባል ሀገራት በዚህ በጦር መሳሪያ ሽያጭ ከፍተኛ የቁጥር እድገት አሳይተዋል ወደ አገር ውስጥ የሚገባው ዋና ዋና የጦር መሳሪያ በተመሳሳይ ጊዜ በ65 በመቶ አድጓል የተባለው በአንጻሩ የዓለም አቀፉ የጦር መሳሪያ ዝውውር በ51 በመቶ ቀንሷል የስቶክሆልም ዓለም አቀፍ የሰላም ምርምር ተቋም የጦር መሳሪያ ዝውር ፕሮግራም ከፍተኛ ተመራማሪ ፒተር ዲ ዌዝማን በዓለም አቀፍ ደረጃ የጦር መሳሪያ ዝውውር እየቀነሰ ቢመጣም በሩሲያ በተቀሩት የአውሮፓ አገራት መካከል ባለው ውጥረት ምክንያት የጦር መሳሪያ በከፍተኛ ሁኔታ ስለመጨመሩ የሚናገሩት አክለውም ሩሲያ በዩክሬን ላይ በከፍተችው ጦርነት የተነሳ ሌሎችም የአውሮፓ ሀገራት በርካታ ቁጥር ያለው የጦር መሳሪያ ማስገባትን ምርጫቸው አድርገዋል አሜሪካ ፈረንሳይና ደቡብ ኮሪያ ባለፉት አምስት ዓመታት በአውሮፓ ለሚገኙ ለኔቶ አባል ሀገራት ትልቁን የሽያጭ ድርሻ የያዙ ሲሆን ፖላንድ ጀርመን እንግሊዝ ና አሜሪካ ባለፈው አመት ከፍተኛውን የጦር መሳሪያ ለዩክሬን በማቅረብ ቀዳሚዎቹ ናቸው ከአሜሪካ 228 መድፍ 500 የጦር መሳሪያ ሮኬቶች 280 ታንኮች ታንኮች ከፖላንድ እንዲሁም ከ በላይ የሚሆኑ ጸረ ታንክ ሚሳይሎች ከእንግሊዝ ለዩክሬን ቀርበዋል በዩክሬን ውስጥ ያለው ጦርነት ባለፉት አምስት ዓመታት ውስጥ ከታየው ከጠቅላላው የጦር መሳሪያዎች መጠን ላይም የራሱ የሆነ ተጽዕኖ ነበረው ሲላ አክሏል ይህ በእንድ እንዳለ አሜሪካ ወደ ዩክሬን የምልከው የጦር መሳሪያ መጠን በከፍተኛ ሁኔታ ጨምሯል አገሪቱ በዚህም ብቻ ሳትወሰን በሩሲያ ላይ በተናጠለና በቡድን በሺዎች የሚቆጠሩ ማዕቀቦችን ከመጣል ጀምሮ ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ ትገኛለች ነገር ግን ዋሽንግተን ባለፈው አመት ወደ ሌሎች አራት የኔቶ አባል ሀገራት ለማጥፋት የላከችው የጦር መሳሪያ ከደረጃ በታች ነው ሲል የሰላም ምርምር ተቋሙ ገልጿል እንደ ምክንያት ያቀረበው አሜሪካ ለዩክሬን የምታቀርበው የጦር መሳሪያ በአንጻራዊነት ብዙም ያልዘመንና በዋነኝነት ሁለተኛ ደረጃ የተባለ ሲሆን ለሌሎች የኔቶ አባል ሀገራት የሚቀርበው ግን የተራቀቁ የውጊያ አውሮፕላኖች ና አዳዲስ የአየር መከላከያ ዘዴዎች እንደሆነ የተገለጸው አሁንም አሜሪካ ግንባር ቀደም የጦር መሳሪያ ሻጭ ሀገርሆና ቀጥላለች ባለፉት አምስት አመታት የሽያጭ እድገቱ ከነበረበት ከ 3 ሳ 3 በመቶ ወደ አርባ በመቶ ከፍ ብሏል ጥይቶች ታንኮች ና ሰው አልባ የጦር አውሮፕላኖች በአጠቃላይ የጦርና ለወታደራዊ አገልግሎት ጥቅም ላይ የሚውሉ መሳሪያዎች ንግድ አድጓል ጦርነት ውስጥ የምትገኘው ሩሲያ ከዚህ ቀደም ሁለተኛ ከፍተኛ የጦር መሳሪያ አቅራቢ የነበረች ብትሆንም ዛሬ ላይ በገባችበት ጦርነት ምክንያት የሽያጭ መጠኑ ከ22 በመቶ ወደ 16 በመቶ ዝቅ ብሏል የሰላም ምርምር ተቋሙ ከፍተኛ ተመራማሪ ፒተር ዲ ዌዝማን እንደሚሉት ሩሲያ ወደ ውጭ የምትልከውን የጦር መሳሪያ ገደብ ያበጀችለት በተጣልባት የንግድ ማዕቀብ እንዲሁም አሜሪካና አጋሮቿ ሩሲያ የጦር መሳሪያ ላይ ባደረጉት ጫና ምክንያት እንደሆነ ነው ታላላቅ ደንበኞች መካከል አንዷ የሆነችው ግብጽ በ2022 ከፍተኛ የውጊ አውሮፕላኖችን ለመግዛት ትእዛዝ ብሰጥም ከጊዜ በኋላ ግን ፍላጎቷን ትታለች ሲል ተቋሙ ይፋ ያደረገው በዚህ ሁኔታ ውስጥ ከዓለም ሶስተኛዋ ከፍተኛ የጦር መሳሪያ አቅራቢ የሆነችው ፈረንሳይ በአለም አቀፍ የጦር መሳሪያ ንግድ ከፍተኛ ገንዘብ በማግኘት ላይ እንዳለች የምርምር ተቋሙ የገለጸው እንደ ኤሮፓውያን አጣጠር በ2018 ና በ 202 መካከል ባለው ጊዜ ውስጥ የፈረንሳይ ድርሻ ከ71 በመቶ ወደ 11 በመቶ አድጓል ይህም ለኤስያ ፓስፊክ ና ወደ መካከለኛው ምስራቅ አገራት የተበላከችው የጦር መሳሪያ ሽያጭ የተነሳ ነው በተጨማሪም በ202 መገባደጃ ላይ ፈረንሳይ ከሩሲያ በተሻለ የጦር መሳሪያ የሽያጭ ትእዛዝ ስለነበራት እድገቱ ከዚህም ከፍ ሊል እንደሚችል እየተተነበያው እንደ አውሮፓውያን ሁሉ ከፍተኛ የጂኦ ፖለቲካዊ ውጥረት ያለበት ምስራቅ ኤስያ የጦር መሳሪያ ሸመታው በከፍተኛ ሁኔታ ጨምሯል በአካባቢው ከፍተኛ ጭማሪ ያስመዘገቡት የአሜሪካ አጋሮች ደቡብ ኮሪያ ና ጃፓን በቅደም ተከተል 61 በመቶ ና 71 በመቶ ላይ ይገኛሉ አውስትራሊያም ከውጭ የምታስገባውን የጦር መሳሪያ 23 በመቶ አሳድጋለች የሰላም ምርምር ተቋሙ ከቻይናና ሰሜን ኮሪያ የሚመጣው ስጋት ማየሉን ተከትሎ ሶስቱ ሀገራት ከዋና አቅራቢ አሜሪካ መሳሪያዎችን መግዛት ምርጫቸው አድርገዋል ይላል ቀናት በፊት የባይደን አስተዳደር ለታይዋን በመቶዎች የሚቆጠሩ የኤፍ 16 ተዋጊ ጀቶች ና ሚሳይሎችን ጨምሮ የ651 ሚሊዮን ዶላር የጦር መሳሪያ ሽያጭ ለማጽደቅ መወሰኑን ቻይናን ማስቆጣቱ ይታወሳል